سلام ودي كيفيتوب بيت سبوج هون كم من سراي بلد اتبرت عتنين سرازن بسوبر تانك سيدقفون إننا مسجنا لن كريس هيلتان ماكسويل لما جمّر كيزيو يفكر قد أروتشو بريستورانتوس الجنانو ماكسويل وده ريستورانتوس سيقوا بقد أرات كريس هيلدا وبت بممارك سلام كريس هيلدا مهون اللبش ماكسويل بالالو سلاغنيوش رسبلونيال كالات بوالاي كمتال كريس هيلدام عرف دهال تلو اللج السوم عاو زتين دقيق عوش بتشارف الجالو يكرتابة ساتي مجينيات نبربين سرابوتا عشتشو كوي سبسابا نبرين بمالت يارف ربتن من سياس رداتال كريس هيلدام يدرجت بالبيت نهندي واقهنا يدلون بلين بلاها السابون تاكفلو اللج ماكسويلم عبزان موچو سيتوشكن يراسو يهونا بيزنس يالو وند يودالو يلاتال السوم انين دابزان موچو سيتوش يدلوه ما كالتشو بحالا سلحاب تام وندوش يميس سمات اللتنقرو ستل عندنا سوبالو بات ريستورانتو ستيال لحاب تام استناقاجوان يازززو مقب عباس عسلو السوندالو بالمهونو كفزك قدر رقاش بوهالا مقبون بكارتون عدرقان دتسات اونا السوم لو شاون دمي سات او جوك بلو كنقرات بوهالا قاد اقابوان مناجكو سياب بارات ولدتو بسمالو ريسيل دام انقدي حاب تامون دوش ولقزي من دزي سويناتشو لازامنو كان ناسو غاري فكر كتارو يوم ماينورين بمالات لحب تامون دو جالاتن عالو تابيان ملكا كتاسر الدوالج ماكسويلم قبباين سلاني قنمت جانك عينو ربشم مكنياتوم اني مسارو بقان دي فاينانس درجتوست يشياج بالامو ياهونينو سراو اسالتشنو يميل يراسون ما ننت يمي دبك يوشت ملسات قطال بزي قزيم سلكو لاي سلام عليك اهو اللوهد انا بر يمتفلقو نغاري نورال يميل يسوف ملك تكرداتو درسوال بروسيل دام هوني تاون سلاستو عالتشو اسفل لاجي كونه لتانا ساوتو چلالتلو عالتش ماكسويلم اي اسفل لاجي دلم مكتلينو كالات بوهالا وجهتون دامر لتاو تززيلو قرورون بمت ارارق مكتل استداداريونو بزوالك وتسلالو ين من مسراتن دال لبين راسو منغن زواقو ميالو بمالت وشهتون لما شفافن يالت ايك اچوني قبات درلاتال بزي قزيم استناقاجوا متا من لتازاز بلات ايك اچو عالج ماكسويلم يباري سقاتا مجلين يالش نعم لشيفو ندفلقو عدرقو لي ساراون دامشل نگاريو انين دزا سويي وقات باك عيدا لهم بمالت يازاتال راتبال توكا ريستورانتو كوت بوهالا ماكسويل دسي ميل قزينا برسيلات بملاشوا او عارف قزياسا لفيالو سلانا زن نسكو دمو يكرتا اناتي بيت ام قلت سونش تلن يالج يهنن بحاري ورسكو تكاراسوانو يميل فقق يمي اسين ملاش ساتو عالج ماكسويلم بيت ام قلت مونش نو دجو عالو بزو قزي لما داني اسجلال سلازيه اناتشنا مسلين يلين سيلات اشريتو عان تقلت سلات عالج كزام ماكسويل اناو دبيتش يمتيه جونديتنا بمالتي تأيك عطال ريسيل دام كله من دم مدرقو بباسني مهيدو بالعتمال سلات عالج السوم لشاين يشيلاتال السوم امبيتوان جنق اللاتوان بمنق نق تقل سلات عالج كزيان باك كبابياتشيك اموتن مكينوش باينوان كاك عينج بوهلا ايه يمليهين ننو يانن وود بارستي مكينات ملكتو يك امو كتفك ادلت مسماروشي نو هاب تام سووشي ناك اندو مكينوشاچو يتلي يينتن كبكابي شارلو بمالت هاسوان ستا قارو قومو ينبرو يه بارستي مكينة يسو سلانبر مكينو اللي مكفت يهو داون كولف ودكيسو ساتايو ملسوال كزيام قدلا لما ننيو مكينان يتنيا قومكو يميل دنغتينات ياكي تاكار بلات هالج السوم وشات لما الزقاجت ما السابع جيزين داقين قرورون كتقرار رقبو هلا الزامت تات افيو غارنيا قومكوت تاوك قلش من تزندالين يهون ابو تاميه داللبين سلازي عانجي لما شينت باك اجيزين ورنيم يكرتاي لاتال كريسيل دام تشغري لو ما تتجنانك بلا تملس لتالج بزي جزيم يا كريسيل دا سلكي ترال السوام سلكونا انستا سلام فرانكي بالم لاي كارلوس لجوج بمولو يمودو لج انديت نو بمالت يدول اللات اللجوان تتايقو عالج فرانكيم تملكتي زاية مرتبت وسبتا درقاي كركواس وانچ اشنفك بلو وانچ او نساية تال السوام ماري بيت امكورتي بحلو تلاو عالج فرانكيم امايي بساعتو بتنوري منيوتي نبر بمالتي ناقرال السوام انين بنور نورو منيوتي نبر ماري بيت امازنا اللوغن بوهلا دول اللي هاللو شي كزيام وانجعون انديت انداشرنف كلونم نقر مسمات فلقاللو اوهده هاللو كالتشو بوهلا ماكسويلن بزون دات تاسقبو بمسكات سلكون تزاقو هاللج ماكسويلم يدول اللي ستنقرين ينبرو لجشنو يميل تياجي اكار بلاتال السوام اوسونو لجي هلو نقرينو بمالت بفقق تات هجبو عملاش تساتو هاللج ماكسويلم عبروش نيمينو رايدل بلو يتأيق عطال ريسيل دام ستا سايو ينبرو فقاقتوا عند كرمت جنبر بنو تفتو تاريكو سبسبنو يمينو رو كتامامي واناتي غارسي هون بزو مال تأيق عطشوم عون سلزي قد دايلا موراتن چلي هون بمالت ريسندي كأيرو تتأيقو عالج ماكسويلم انشلالن مولو بمولو تردد چشارلو بميل نقق قرليا باب بلاتي موكرال
ከዚያም ቀድም ሬስቶራንት ውስጥ አስተናጋጇን ያበሻቀጣት ሀብታም ሰውዬ አንዲት ጎዳና ተዳዳሪና ልጇ እርዳታሽ ጠይቁት ላንቺና ላጸያፊ ልጅሽ ምግብ ፈለክሽ ስራ ስሪና መለመንሽ ናቆሚ እንደናንተ ያሉ ሰዎች ያሳሙሙኛል በማለት ስድብ የቀላቀለ ንግግሩን በጩኸት ተናግሯቸው ይሄዳል። ይህንን ሁኔታ ማክስዌልና ግሪሴልዳ ይታዘቡታል። ግሪሴልዳም ፊቷ ላይ ሀዘኔታ እየተነበበባት ማክስዌልን መጣው ብላ ወደ ጉዳና ተዳዳሪዎቹ ትሄዳለች። ከዚያም ለራሷ ገዝተው የነበረውን ምግብ ትሰጣቸዋለች። እናትየውም ምስጋናዋን ከገለጸች በኋላ ልጄ ሙሉ ቀን ምግብ አልቀመሰም ነበር ያደረግሽልን ነገር ለኛ ምን ማለት እንደሆነ አታውቂም ካለቻት በኋላ ምግቡን ለልጇ ትሰጣለች። ግሪሴልዳ ወደ ቦርሳዋ በመግባት ገንዘብ ልትሰጣቸው ተሰናዳለች። በዚህ ጊዜ ማክስዌል ምግብ ደስቶ በመምጣት ለእናትየው ከሰጣት በኋላ $100 አውጥቶ ምሽቱን ጉዳና ላይ እንደማታሳልፉ ተስፋ አድርጋለሁ በማለት ይሰጣታል። እናትየውም በአድናቆት ከልቧ ታመሰግናቸዋለች። ከዚያም ከጉዳና ተዳዳሪዋና ከልጇ ጋር ዞር ሲሉ ግሪሴልዳ $100 እኮ ብዙ ገንዘብ ነው ኃይለኛ የሽያጭ ሰራተኛ ነህ ማለት ነው ብላ ታሞካሸዋለች። እሱም ለዚያው ምርጡ የሽያጭ ሰራተኛ ነኝ በማለት ማሞካሻዋን ያደምቅላታል። በቀጣዩ ቀንም የማክስዌል ቤት ሰራተኛ የሆነችው ክርስቲና ማክስዌልን ግሪሴልዳ ካንተ ጋር የምትገጥም ሴት ትመስላለች ትሏለች። እሱም አውንታውን ይገልጽላታል። ቀጥሎም አንድ ትንሽ ችግር ግን አለ ይላታል። ክርስቲና ምንድን ነው ብላ ትጠይቀዋለች። ማክስዌልም ሀብታም ወንዶችን ትጠላለች የሚል መልስ ይሰጣታል። ክርስቲናን በመገረም እያልከኛለኸው ሎስ አንጀለስ ውስጥ ሀብታም ወንዶችን የማትወድ ሴት አለች ነው? ጥሩ፣ ስለዚህ አንተ ልጥት ሀብታም ስለሆንክ ትልቅ ችግር ገጥሞሃል። ነገር ግን እውነቱን ስለነገርካትና ለዛሬው የፍቅር ቀጠሯችሁ ስለተስማማች ጣጣ የለውም ስትለው ዝም ይላታል። እሷም በዝምታው የተነሳ ጥርጣሬ አድሮባት ሀብታም መሆንህን ነግረሃታል አይደል ብላ ትጠይቀዋለች። ማክስዌልም እነግራታለሁ በማለት እንዳልነገራት ሲያረጋግጥላት ፊቷን ታዞርበታለች። እሱም አይደለም እኮ ይኸውልሽ የምፈልገው በደንብ ቀርባ እንድታውቀኝ ነው። ከዚያም እሷ እንደምትጠላው ያሉ የተለየ ነገር እንደሚፈልጉ ጅል ሀብታሞች እንዳልሆንኩ መገንዘብ ትችላለች የሚል ማብራሪያዊ ምላሽ ከሰጣት በኋላ ቀጥሎ በነገራችን ላይ ቀጣይ ሳምንት ውስጥ ወደ ክራግ ሬስቶራንት ልወስዳት ነው ይላታል። ክርስቲናም እሱ ጥሩ ሀሳብ ይመስልሃል? አብደሃል እንዴ? ሀብታም እንደሆንክ እንድታስብ ካልፈለግ ወደ ውዱ ቦታ ቢቨርሊ ሂልስ አንዲትን ሴት ይዘሃት መሄድ አትችልም። በዚህ ወይም በለበስከው ውድ ሙሉ ልብስ ደግሞ ማንንም አታሞኝም በማለት የሚያነቃውን ሀሳብ ተጠቁመዋለች። ማክስዌልም ልክ ነሽ፣ አንቺ እኮ ህይወት አድነሽ ብሎ የጠቆመችውን ሀሳብ እንደተስማማበት ይገልጽላታል። ክርስቲናም መዋሸትህን ግን አልወደድኩትም፣ ነገሩ ሁሌም ለልጄ እንደምለው ነው፣ እውነት ሁሌም ቢሆን መውጣት አይቀርም የሚል ማስጠንቀቂያ አዘል ሀሳቧን ታጋረዋለች። እሱም ልክ ነሽ፣ የተገናኘንበትን ሶስተኛ ወር ከማክበራችን በፊት እነግራታለሁ፣ እስከዛ ከቆየን ማለቴ ነው ካላት በኋላ መሄድ ይኖርብኛል እና ደግሞ አንቺ ምርጥ ሰው ነሽ፣ አመሰግናለሁ ብሏት ከቤት ሊወጣ ሲል ጮክ አድርጋ ጉሮሯን በመጠራረቅ ታስቆመዋለች። ከዛም በአይኗ የያዘውን የመኪና ቁልፍ በመጠቆም መኪና ውድ በመሆኑ ይዞት ሊሄድ እንደማይችል እንዲያስተውል ታደርገዋለች። ማክስዌልም ያለችው ስለገባው ያንቺን መኪና ልዋስ እችላለሁ በማለት ይጠይቃታል። ክርስቲናም እኔስ ወደ ቤቴ በምን ልሄድ ነው የሚል ጥያቄ ተጠይቀዋለች። እሱም የራሱን መኪና ይሰጣታል። ክርስቲናም የእሱን አይነት ውድ መኪና የመንዳት ህልም ስለነበራት በደስታ በሀሳቡ ከተስማማች በኋላ ነገር ግን ለዛች ጥሩ ሴት እውነቱን መንገድህን እንዳትረሳ ብላ የመኪናውን ቁልፍ ትወረውርለታለች። ግሪሴልዳና ማክስዌልም በተገናኙበት ሬስቶራንት ውስጥ እራታቸውን በልተው ከጨረሱ በኋላ በዝምታ እየተያዩ እያለ አስተናጋጇ የተጠቀሙበትን የሂሳብ ደረሰኝ ታመጣላቸዋለች። ማክስዌልም በፍጥነት ደረሰኙን ሲያነሳው ግሪሴልዳ እርግጠኛ ነህ ብላው ስልኳን መነካካቷን ትቀጥላለች። እሱም ሳያስበው በርካታ ገንዘብ ከኪሱ ካወጣ በኋላ እሷ ሳታየው ይመልሰዋል። ከዚያም የአገልግሎት ክፍያ ካርዱን አውጥቶ ያስቀምጠዋል። ከሬስቶራንቱ እየወጡ ሳሉም አንድ አበባ ሻጭ ጽጌሬዳ አበባ አለ፣ ጽጌሬዳ አበባ አለ ቆንጆ ሴት ሲል ማክስዌል በእርግጥም ልክ ነው ካለ በኋላ አበባ ሻጩን የሙሉ ቁፉን አበባ ዋጋ ይጠይቀዋል። ሻጩም $50 ይለዋል። ግሪሴልዳም አንድ ብቻ ይበቃል በማለት $50 እንዳያወጣ ትከለክለዋለች። እሷ እንዳለችውም ከገዛላት በኋላ ምስጋናዋን ትገልጽለታለች። በሌላ ቀንም ማክስዌል ግሪሴልዳን ለማግኘት ከቤት ሲወጣ ሰራተኛው ክርስቲና የለበሰው ሙሉ ልብስ ውድ መሆኑን እንዲያስተውልና እንዲቀይረው በአይኗ ተነግረዋለች። ግሪሴልዳም ጋር ሱፐር ማርኬት ውስጥ ዕቃ ከገዛዙ በኋላ ማክስዌል ለአንድ የጎዳና ተዳዳሪ የሚበላውን ምግብ ሰጥቶት ከጨረሰ በኋላ ወደ ጌጣጌጥ መሸጫ ሱቅ ያመራሉ። ከዚያም ማክስዌል አንዱን የአንገት ሀብል አንስቶ
واو ይሄ አንቺ ላይ ያምራል ተመልከች ብሎ ይሰጣታል እሷም በፈገግታ ወድጄዋለሁ ካለች በኋላ ዋጋውን ስትመለከተው 1000 ዶላር ይላል ለሷ ገንዘቡ ውድ በመሆኑ ሀብሉን አስቀምጣ ወደ ሌላኛው የጌጣጌጥ ሱቅ ክፍል ተወስዷለች ከዚያም 50 ዶላር የሚሸጥ ሀብል እንዲገዛላት ታደርጓለች ከዛም ወደ ቤቷ እየሸኛት ይያለ ለገዛህልኝ የሚያመር ያንገት ሀብል በድጋሚ አመሰግናለሁ ከልቤ ወድጄዋለሁ የሚል አድናቆቷን ከመስጋና ጋር ትቸረዋለች ማክስዌልም ጥሩ እኔ ደግሞ አንቺን ከልቤ ወድጄሻለሁ ሀብሉን እንደ ፍቅር ክብረ በዓላችን ስጦታ አድርገሽው ሰጁ ይላታል ግሪሴልዳም ዛሬ ከተገናኘን 3 ወራችን አይደል በማለት ትጠይቀዋለች እሱም ያውን ታመላሽ ከሰጣት በኋላ ቀጥላ ብዙ ገንዘብ በማውጣት እስካሁን ድረስ ቀር ብሎኛል ገንዘብን መቆጠብ ይኖርብሃል ሁሉንም ለኔ ማውጣት የለብህም የሚል ያሳቢነት ንግግሯን ትናገራለች ማክስዌልም እንደ ደሃ ወንድ የሚጫወተውን ገጸ ባህሪ አውልቆ ለመጣል አንድ ለነገርሽ የሚገባው ነገር አለ ብሎ ኑዛዜውን ለመጀመር ይንደረደራል ግሪሴልዳም እንዲነግራት መልካም ፍቃዷን ትሰጣለች እሱም ለመጀመሪያ ጊዜ ስንገናኝ የነገርኩሽ የሽያጭ ባለሙያ መሆኔን ነበር ሲላት ልክ እንደሆነ ጭንቅላቷን በመነቅነቅ ትገልጽለታለች ማክስዌልም ጭንቀቱ ፊቱ ላይ የተነበበበት እውነታው ግን በማለት እየተንተባተበ እውነቱን ሊያፈርጠው ሲል የግሪሴልዳ ስልክ መጥራት ይጀምራል እሷም ስልኩን ማንሳት እንደምትፈልግ ገልጻለት ታነሳዋለች ልጇ ጋርም ሰላም ከተባባሉ በኋላ ፍራንኪ አያቴ ልታወራሽ ትፈልጋለች ብሎ አያቱንና እናቱን ያገናኛቸዋል የግሪሴልዳ እናትም የኔ ጣፋጭ እንዴት ነሽልኝ ካለቻት በኋላ ታስላለች ግሪሴልዳም ሰላምማ የደናት መስይም ግን ደናናሽ በማለት ጠይቃታለች የግሪሴልዳ እናትም በፈገግታ ማሪ ስለኔ አትጨነቂ እስኪ ባይሁን ስላንቺና ስለወንድ ጓደኛሽ ንገሪኝ ብላ ጨዋታቸውን ታስቀጥላለች ግሪሴልዳም እንደውም ዝኔ ያለው ካለች በኋላ ካሜራዋን ወደሱ ታዘሩዋለች እሱም ሰላም ማክስዌል ባላለው ስለርሶ ተላላቅ ነገሮችን ሰምቻለሁ ልጆትን ሲያሳድጓት የሚገርም ስራ እንደሰሩ ለነግሮ ተወዳለው በሚሌ ማሞካሻ ንግግር እናትየውን ለመተዋወቅ ጥረት ያደርጋል የግሪሴልዳ እናትም በጣም አመሰግናለሁ ስላገኘው ደስ ብሎኛል ማክስዌል ብለው እየተሰናበቱት ይያለ ፍራንኪ ጣልቃ ገብቶ የሰውዬ ማን ነው ማዬ በማለት ግሪሴልዳን ጠይቃታል እሷም ይሄ የእናትህ ብላ አረፍተ ነገሩን ለመጨረስ ሲከብዳት ማክስዌል ጣልቃ ገብቶ የእናትህ የወንድ ጓደኛዋ ነኝ ብሎ ለፍራንኪ መልስላታል ግሪሴልዳን በመቀጠል አሁን እኔና የወንድ ጓደኛዬ የፍቅር ጊዜ እያሳለፍን ስለሆነ በኋላ መልሽ ይደውልላችኋለሁ ስልኩ ይዘጋል ግሪሴልዳም በስልክ ባወራዋቸው ቁጥር በጣም ይናፍቁኛል ትለዋለች ማክስዌልም ገመናሽን ለማወቅ ፈልጌ አይደለም ነገር ግን ልጠይቅሽ የፈለኩት ጥያቄ አለ ለምንድነው አብረሻቸው የማትኖሩ የሚል ጠንከር ያለ ጥያቄ ያቀርብላታል ግሪሴልዳም እንባ እየተናነቃት ታሪኩ ረጅም ነው ከአንተ ጋር ስለዚህ ጉዳይ ለማውራት ዝግጁ እንደሆንኩ ሆኖ አይሰማኝም ግን እንደዚህ ስለ ደግሞ ሚስጥር የደበቅኩ እንደሆነ እንድታስብ አልፈልግም እሺ በማለት ምላሽ ትሰጠዋለች ማክስዌልም በጭራሽ እንደዛ ብዬ አላሰብኩም ብሎ ሊያረጋጋት ይሞክራል እሷም በመቀጠል ይመስለኛል ስለ ስራ የሆነ ነገር ልትነግረኝ ነበር አይደል በማለት ቀድሞ ሊናዘዝላት የነበረውን ውሸቱን ትጠይቀዋለች እሱም ልነግርሽ ነበር አላስታውስም የሚል የሽምጥጣ ምላሽ ይሰጣታል ጠቃሚ ነገር ባይሆን የረሳሁት ካላት በኋላ የወሬ ርዕሱን ለማስቀየስ በሚል ግን ጠቃሚው ነገር ምን እንደሆነ ታውቂያለሽ የፍቅር ክብረ በዓላችን ራት ነገ ነው አይደል የሚል ጥያቄ ይወረውርላታል ግሪሴልዳም አዎ ነገር ግን ምናልባት ውጪ ከምንበላ ቤት ውስጥ ብናበስል የተወሰነ ገንዘብ ማዳን እንችላለን ብዬ ሳስብ ነበር ውጪ ከምንበላው ደግሞ የበለጠ የሚሆነው የቤቱ ነው እና አንተ ቤት ቢሆንስ በማለት አስደንጋጭ ጥያቄ ታቀርብለታለች እሱም በድንጋጤ እኔ ቤት መምጣት ትፈልጋለሽ ብሎ ሲጠይቃት በአዎንታ ጭንቅላቷን ተነቀነቀለታለች ወደ ቤቱ ከተመለሰም በኋላ ለሰራተኛው ክርስቲና የሆነውን ነገር ይነግራታል እሷም ወደ ቤት መምጣቷ የማይሆን ሐሳብ ነው ትለዋለች ማክስዌልም አውቃለሁ ነገር ግን ቤቴ ምስቅልቅሉ የወጣና ያልጸዳ መሆኑን ስለነገርኳት እዚህ ልናመጣት አንችልም የሚል ምላሽ ሰነዝርላታል ክርስቲናም ስራዬን እየሰደብክ ነው ካለችው በኋላ የምታጸዳውን ነገር በጣቷ ጠርጋ ፍጹም ንጹህ መሆኑን ታሳያለች እሱም አይደለም በጣም ንጹህ መሆኑን አውቃለሁ አስገራሚ ስራ እንደምትሰሪ አንቺም ታውቂያለሽ እኔ እያልኳለሁት እንዴት እንደምኖር ላሳየት አልችልም ነው ብሎ በተሳሳተ መንገድ የተረዳችውን ክርስቲና ያርማታል ክርስቲናም ግን እኮ በሶስት ወራት ውስጥ እነግራታለሁ ብለህ ነበር ትለዋለች ማክስዌልም ሞክሬ ነበር ግን ደግሞ ፈራው አትጨነቂ ቃል እገባለሁ እውነቱን ዛሬ ምሽት እነግራታለሁ በማለት መቁረጡን ይነግራታል ከዚያም ስልኩ ላይ የጽሑፍ መልእክት እንደገባ የማሳወቂያ ድምፁ ይሰማል መልእክቱም ከግሪሴልዳ የተላከ ሲሆን ይህንን አታምንም ግን ቤቴ በጎርፍ ተጥለቅልቋል አንተ ቤት ማሳለፍ እንችላለን ስለመዝረክረኩና ስለመቆሸሹ ግዳይ ሰጠኝም የሚል ነበር ክርስቲናም ሁሉ ነገር ሰላም ነው ብላ ትጠይቋለች እሱም አይደለም ቤቷ በጎርፍ ተጥለቅልቋል እዚህ ልምጣ ነው እያለችኝ ያለችው ስለዚህ ውጪ መውጣት እንዳለብን ድንገራት በማለት ይመልስላታል
ክርስቲናም ታውቃለህ ሀቀኛ ብትሆን ኑሮ እዚህ ሁኔታ ውስጥ አትሆንም ነበር ስትለው ቀበል ብሏት ጥሩ ሀቀኛ ሆኜ ቢሆን ኑሮ ደግሞ ከሷ ጋር በምንም አይነት አብሬያት መሆን አልችልም ነበር የሚል ምላሽ ሰጣት እንዳበቃ በድጋሚ የግሪሴልዳ የሆነ ነገር እየደበከኝ ነው ቤትህ ለኔ ያልነገርከኝ ሚስት ያለችህ የሚል መልእክት ይደርሰዋል እሱም በድንጋጤ ለክርስቲና እያሰበች ያለችው ቤቴ ውስጥ ሚስት እንዳለች ነው ምንድነው የማደርገው ታዲያ ይላታል ክርስቲና በሁኔታው ከሳቀች በኋላ በቃ ነገራታ ብላ የመፍትሄ ሐሳብ ያለችውን ተነግሯለች እሱም ለነግራት አልችልም ፊት ለፊት ያየዋት ነው መንገር ያለብኝ በማለት ለሐሳቧ ምላሽ ሰጣታል ክርስቲናም ተመልከት አማራጭ ብሎ ነገር የለህም አቁል ለመናገር ይሄንን ቤትን ካየችው የሽያጭ ባለሙያ ለመሆነን ታውቃለች ቤትህ እንደኔ አይነቱ ጥራት የወረደ ቤት አይደለም ትሏለች ማክስዌልም ይሄንን ንግግሯን እንደሰማ ወዲያውኑ አገኘውት ያንቺን ቤት ለዛሬ ማታ ልዋስሽ ሙሉ ምሽቱን ሳይሆን ለጥቂት ሰዓታት ብቻ ነው የምፈልገው እባክሽ ሲላት አቋርጣው በፍጹም አይሆንም በምንም አይነት እኔ ስነ ስርዓት ያለኝ ሰው ነኝ የራሴ የሆነ ሞራልና ስነ ምግባር አለኝ እናም ታውቃለህ ያቺን ቆንጆ ወጣት ሴት አንተ በሸወድካት ልክ በፍጹም ልሸውዳት አልፈልግም በማለት ቁጣ በተሞላበት ድምጸት ያላትን ሐሳብ ትገልጽለታለች ማክስዌልም በዚህ ወር ደሞዝ ንጥፍ አደርግልሻለሁ ሲላት ወዲያውኑ ሐሳቧን ቀይራ ወደ ቤት ከመምጣት በፊት እንድትወጡ ብላ የስምምነት ትዕዛዝ ሰጥዋለች እሱም በሐሳቧ ይስማማል የቤቷንም ቁልፍ ከሰጠችው በኋላ እውነቱን ልትነግራት ይገባል ካልሆነ ግን የምሬን የምልህ ሁለተኛ አልረዳህም የሚል ማስጠንቀቂያ ትሰጥዋለች ማክስዌል እና የተሸወደችው ግሪሴልዳ በክርስቲና ቤት ራታቸውን በልተው ያጠናቅቃሉ ግሪሴልዳ በድጋሚ ራት ስለሰራህልኝ አመሰግናለሁ ምርጥ የፍቅር ክብረ በዓል ነበር በማለት አድናቆቷን ትገልጽለታለች ማክስዌልም ጥሩ እስካሁን ፕሮግራማችን አላለቀም ምክንያቱም ላንቺ ያዘጋጀው ትልቅ ሰርፕራይዝ አለ የምትወጂው ይመስለኛል ከዛ በፊት ግን ዲዘርት እንበላለን ካለ በኋላ የታሸጉትን ሁለት ጣሳ ምግቦች ያቀርብላታል ግሪሴልዳ ለሰርፕራይዝ በጣም ስለጓጓው ጉድጓዳ ሳህን አምጣና እንብላ ትለዋለች እሱም ጉድጓዳ ሳህን ፈለጋ ሲጨናነቅ አስተውላው ጉድጓዳ ሳህኖችን የት እንደምታስቀምጣቸው አታውቅም እንዴ ብላ ትጠይቀዋለች በሰው ቤት ውስጥ እየተደናበረ ያለው ማክስዌልም ቦታ ቀይሬ አስቀምጨው ነው በማለት አፈላልጎ ያገኛቸውን ጉድጓዳ ሳህኖች ያቀርብላታል ግሪሴልዳን በመቀጠል ማንኪያ ትጠይቀዋለች አሁንም የማክስዌልን መደነባበር ስላስተዋለች ማንኪያ ልታፋልገው በሷ በኩል ያለውን የቡፌውን መሳቢያ ተከፍቷለች በዚህ ጊዜም የክርስቲናን ዶሴዎች አግኝታ ማናት ክርስቲና ጃክሰን የሚል ዱብዳ የሆነበትን ጥያቄ ታቀርብለታለች እሱም ሁሌም ነው አድራሻ አሳስተው መልእክት የሚያመጡት በማለት የራሱን ውሸት በፖስታ ቤት ሰራተኞች ላይ ያላክካል ግሪሴልዳም እዛው መሳቢያ ውስጥ ማክስዌል ከክርስቲናና ከልጇ ጋር የተነሳውን ፎቶ አግኝታ ሚስትና ልጅ አለ ለዚህ ነው እዚህ እንድመጣ ያልፈለግከው በማለት ታፋጥጠዋለች እሱም አይደለም እምላለው እንደምታዩ አይደለም ብሎ ሊያረጋጋት ሙከራ አድርጋል ግሪሴልዳም እሺ ከመሄዴ በፊት ምን እየተካሄደ እንደሆነ ብትነግረኝ ይሻላል የሚል ማስጠንቀቂያ አዘል ምላሽ ሰጠዋለች ማክስዌልም እሺ ነግርሻለሁ ብቻ አንቺ አትበሳጪ ለነግርሽ የሚገባኝ አንድ ነገር አለ ግን ነገሩ አንቺ እንደምታስቢው አይደለም እኔ አላገባውም ልጅም ቢሆን የለኝም ያየሻት ሴት ክርስቲና ስትባል የቤት ሰራተኛዬ ናት ይሄ ደግሞ የእሷ ቤት ነው የሽያጭ ባለሙያ ነኝ ብዬ እንደነገርኩሽ አውቃለሁ ነገር ግን እውነታው እኔ የድርጅት ባለቤትና አስተዳዳሪ ነኝ በማለት ደብቋት የከረመውን እውነት ያፈርጠዋል እሷም ስለዚህ ከተገናኘንበት ቅጽበት አንስቶ እየዋሻኝ ነበር ማለት ነው ብላ ትጠይቀዋለች ማክስዌልም አይደለም ያልነበረ ማሳቤ የሆነ አይነት ሀብት እንዳለኝ ካወቅሽ ከአንቺ ጋር የመሆን እድል አትሰጭኝም ብዬ አስቤ ነው ነገር ግን ቀርበሽ ካየሽኝ በኋላ ገንዘብ ያላቸው ሰዎች በሙሉ መጥፎ እንዳልሆኑ ልትገነዘቢ እንደምትች አስቤ ነው የሚል ሀሳቡን ግልጽ የሚያደርግላት ምላሽ ይሰጣታል ግሪሴልዳም እና ገንዘብ ያላቸው ሰዎች በሙሉ መጥፎ እንዳልሆኑ አሁን እስቲ ያረጋገጥክልኝ ነው እንዴ የሚመስልህ ስለ ሚስጥሮች ምን አይነት ስሜት እንዳለኝ ታውቃለህ በማለት ያቀረበላትን ሀሳብ እንደማትቀበለው ታረጋግጥለታለች እሱም በስጨት ብሎ አንቺም እኮ ይህንን ሁሉ ጊዜ ሚስጥሮችሽን ስትደብቂ ነበር ልጅሽና እናትሽ ለምንድን ነው ከአንቺ ጋር የማይኖሩት ራስሽን እንደ ፍጹም ትንሽዬ መልአክ አድርገሽ አትመልከች ብሎ ኃይለ ቃል ይናገራታል ግሪሴልዳም የተከፋ ፊት እየታየባት ቤተሰቦቼ ከኔ መቼ እንደተለዩ ማወቅ ፈልገህ ነው ደና እነግርሃለሁ አየህ ከጥቂት ጊዜ በፊት ወደዚህ ሀገር እንደመጣው የነበረኝ የተማሪ ቪዛ ስለነበር ስራ መስራት አልችልም ነበር ስለዚህ እኔና ፍራንኪን ሙሉ ለሙሉ ትረዳን የነበረችው እናቴ ነበረች እናቴ በህይወቴ ከማውቃቸው ሰዎች በሙሉ የበለጠች ጠንካራ ሰራተኛና ታማኝ ሰው ነች እሷ የምትሰራበት መስሪያ ቤት ከግል ወደ ህዝብ መስሪያ ቤትነት እያደገ ነበር እናም ለሁሉም የስራ አስፈጻሚዎቻቸው ከፍተኛ ጭማሪ ገንዘብ ሲከፍሉ ከታች ያሉትን ተቀጣሪዎቻቸውን እናቴን ጨምሮ አባረሯቸው ለበርካታ አመታት በታማኝነት ስታገለግላቸው ከቆየች በኋላ እንደ እቃ አውጥተው ጣሏት
ከዛ በኋላ ህይወት አጣጋይ ሆነችብኝ። ምንም እንኳን እናቴ ስራ ቪዛ የነበራት ቢሆንም ግን ሁሉንም ወጪዎቿን ተሰራበት የነበረው ድርጅት ስለነበር የምችልላት ሌሎች ስራዎችን ማግኘት ከባድ ይሆንባታል። አጠራቀምነውን ገንዘብ በሙሉ ስለጨረስነው እዳው ተዘፈቀን። ነገሮች በጣም እየከፉ በመሄዳቸውም የሚላስ የሚቀመስ ከመጣ ደረሰን። ስለዚህ እናቴ የተሻለው ነገር ወደ ድሮ ቤተሰቦቻችን ቤት መመለስ እንደሆነ ተወሰናለች። ፍራንኪንም ይዛው ተሄዳለች። ከነሱ ጋር ለመሄድ በጣም ፈልጌ ነበር ቢሆንም ግን የተሻለ ህይወት ይመጣል በማለት አስቤ እዚሁ እንድቆይ ፈለገች። የዛን ቀን በጣም ሳለቅስ እንደዋልኩ አስታውሳለሁ። እና ምንም ቢሆን ምን በቂ ገንዘብ አዘጋጅቼ መልሼ ላመጣቸው ለራሴ ቃል ገባው። ስለዚህ አየህ ይሄን ያልነገርኩት ሚስጥሮቹን የመደበቅ ፍላጎት ስለነበረኝ አይደለም። ይሄን ላንተ ያልነገርኩ ለማውራት ራሱ የሚከብድ ነገር ስለሆነ ነው። ሀብታም የሆኑ ሰዎችን የማላምንበት ምክንያቴ የነገርኩ እናቴ ላይ የፈጸሙት ግፍ ነው የሚል ሰፊ ማብራሪያ ያነገበ ምላሽ ሰጣው። ጥላው ልትሄድ ስትል ማክስዌል ተመልከቺ አንቺና ቤተሰቦችሽ በእንደዚህ አይነት አስቸጋሪ ሁኔታ ውስጥ በማሳለፋችሁ አዝናለሁ። ግን ያንን ያረጋው እኮ አንድ ሀብታም ነው። እኔ ተቀጣሪዎችን በሞት በእንደዚህ ያለ መንገድ አልይዛቸውም በማለት ይቅርታ ጠይቆ ለባብላት ሙከራ ያድርጋል። ግሪሴልዳም ለምን የምትለውን አምናለሁ፣ መላው የኔና ያንተ ግንኙነት ውሸት ላይ የተመሰረተ ነው ብላው ትወጣለች። ማክስዌልም ግሪሴልዳ እባክሽ ጥለሽኝ አትሂጂ ብሎ ቢማጸናትም ጥላው ከመሄድ ወደኋላ ልትል አልቻለችም። ወጥታ እየሄደች እያለም ክርስቲና ሰላም ደህና ነሽ ትላታለች። ግሪሴልዳም ዞራ ክርስቲንን ከተመለከተቻት በኋላ ፎቶ ላይ አይታት ስለነበረ ከላይ ያለው ያንቺ መኖሪያ ቤት ነው አይደል? ለዛ ሰውዬ መስራት አይኖርብሽም፣ ውሸታም ነው በማለት እልህ የተሞላበት ምክሯን ትለግሳታለች። ክርስቲናም እንደዛ ትበይ፣ ማክስዌል ጥሩ ሰው ነው የሚል ምላሽ ትሰጣታለች። ግሪሴልዳም ጥሩ ሰው አይደለም፣ እሱም እንደ ሌሎቹ ሀብታሞች ነው፣ ታያለሽ ብላት ልትሄድ ስትል ክርስቲና የእውነት አይደለም፣ እኔ የማውቀውን ያህል አታውቂውም፣ የተለየ ሰው ነው የሚል ትክክለኛ ማስተባበያ ትሰጣታለች። ግሪሴልዳም አይደለም፣ እሱ እንደዛ አይነት ሰው አይደለም፣ ሁሉም ሀብታሞች ተመሳሳይ ናቸው፣ ሁሉም ራስ ወዳዶች ናቸው ብላ ሀሳቧን እንደማትቀይር ትገልጽላታለች። ክርስቲናም ቆይ ጥሩ ሰው መሆኑን ላሳየሽ እችላለሁ በማለት ስልኳን ካወጣች በኋላ እኔም ልክ እንዳንቺ ወንድ ልጅ አለኝ፣ እኔና አባቱ የምንገጥም ሰዎች አልነበርንም፣ የልጅ አባት በጥሩ ሁኔታ አይዘኝም ነበር። ከዚያም ከተለያየን በኋላ ልጄን ሊቀማኝ ከፍተኛ ስልጣን ያለው ጠበቃ ይቀጥራል። እኔ ደግሞ ጠበቃ ስላልነበረኝ የፍርድ ቤቱን ክርክር እንደመሸነፍ አወቅኩኝ። በዚህም በጣም ተጨነኩኝ። ነገር ግን ማክስዌል በመጨረሻዋ ሰዓት እኔን እንኳን ሳይጠይቀኝ ምርጥ ጠበቃ ቆመልኝ። አስገራሚው ነገር የፍርድ ቤቱን ክርክር ማሸናፊ ብቻ ሳይሆን ጠበቃ ያቆመበትን ገንዘብ እንኳን እንድከፍሉ አልፈለገም በማለት እውነታውን ስታስረዳት የመረጋጋት ሁኔታ ታሳያለች። ክርስቲናን በመቀጠል ስልኳ ላይ ያለ ፎቶ ያሳየቻት ልጅም ከኮሌጅ ሲመረቅ ረድቶታል፣ በእኛ ቤተሰብ ውስጥ የመጀመሪያውን ደረጃ የምንሰጠው ሰው ነው። ይሄ ሁሉ ነገር ያለ ማክስዌል መሆን አይችልም ነበር። ታውቂያለሽ፣ ባለፈው ዓመት ቀዶ ጥገና ማድረግ ነበረብኝ፣ ነገር ግን የመታከሚያ ገንዘብ አልነበረኝም። ግን ማክስዌል የሕክምና ወጪዎቼን ሸፈነልኝ። አሁንም ቢሆን ይህንን ያደረገልኝ ሳልጠይቀው ነው። እሱ ባይኖር ኖሮ እዚህ ቆሜ ከአንቺ ጋር አላወራም ነበር። አድምጪኝ፣ አንቺን መዋሸቱ ስህተት እንደሆነ አውቃለሁ፣ ስህተት እንደሆነም ነግሬው ነበር። ነገር ግን ማክስዌል ደግና ለጋስ ሰው ነው። ሰዎችን በጥልቅ የሚወድ ከመሆኑም ባሻገር ችግር ላይ ላሉ ሰዎች ማንኛውንም ነገር ከማድረግ ወደኋላ የሚል ሰው አይደለም። እባክሽ ሌላ እድል ስጩ በማለት ስላለው ሁኔታ በሙሉ አስረድታት ስታበቃ ማክስዌል መጥቶ ግሪሴልዳ እባክሽ አትሂጂ፣ የሰራሁት ነገር ስህተት መሆኑን አውቃለሁ፣ ግን አንድ ተጨማሪ እድል ከሰጠሽኝ ሁለተኛ በፍጹም እንደማልዋሽሽ ቃል እገባለሁ። ክርስቲናም ስታስጠነቅቀኝ ነበር፣ እውነት ምንም ቢሆን መውጣት አይቀርም። ክርስቲናን ባለመስማቴ በራሴ ያዘኛለሁ፣ ይህንን ሁሉ ሚስጥር ስለደበኩሽ ይቅርታ የሚል ይቅርታ ዘል ተማጽኖን ያቀርብላታል። ግሪሴልዳም ያደረግከው ነገር ስህተት ነው፣ በጣም ጎድቶኛል፣ ግን ለምን እንደደበከኝ የተረዳው ይመስለኛል፣ ለራሳችን ሌላ እድል እንድንሰጥ እፈልጋለሁ ስትለው በደስታ ተጠምጥሞ ያቅፋታል። እሷም ግሪሴልዳን ከአሁን ጀምሮ ብታዳምጣት ነው የሚሻልህ እያለችው እያለ ስልኩ ይደወላል። እሱም አውርቶ ከጨረሰ በኋላ ግሪሴልዳ ማን ነበር የደወለልህ ብላ ትጠይቀዋለች። ማክስዌልም ስለ ፍቅር ክብረ በዓላችን የመጨረሻ ስጦታን ያወራሁት ካላት በኋላ ዞራ እንድታይ በእጁ ይጠቁማታል። እሷም ዞራ ስትመለከት እናቷንና ልጇን አይታ ወደ እነሱ በደስታ ትሮጣለች። ማክስዌልም ክርስቲናን ጥሩ አደረግኩ አይደል ይላታል። ክርስቲናም እኔ ባልኖር ኖሮ ለጥቂት ሁሉንም ነገር አተው ነበር፣ ደሞዜን እጥፍ አድርገህ እንደምትከፍለኝ ተናግረህ ነበር አይደል ስትለው በአዎንታ ጭንቅላቱን ይነቀንቅላታል። እሷም ቀጥላ በል ሶስት እጥፍ አድርገው ብላ የግራ መጋባት ፊት ሲያሳያት እንዳልገባህ አትሁን፣ አሁን የቤቴን ቁልፍ ስጠኝ ደክሞኛል ትለዋለች። ቁልፉን ከሰጣት በኋላም አመሰግናለሁ አለቃ፣ የነገ ሰው ይበለን ብላው ትሄዳለች። በመጨረሻም ማክስዌል የግሪሴልዳንና የቤተሰቦቿን ደስታ ለመመልከት ይችላል። የሰው ልጅ በህይወት እስካለ ድረስ ከሱ በኑሮ ደረጃም ሆነ በተለያዩ ነገሮች ከአነሱም ሆነ ከበለጡ ሰዎች ጋር በአንዳች ነገር
በቀጥታ ምሁን በተዘዋዋሪ መስተጋብር መፍጠሩ አይቀሬ ነው። ሆኖም ከሌሎች ጋር ባለን መስተጋብር የሆነ አይነት ሰው ጉዳት ሲደርስብን ከዛ ሰው ውጪ ከሱ ጋር የሚመሳሰሉ ነገሮች ያላቸውም ሰዎች ሲያጋጥሙን ተመሳሳይ ነገር ያደርሱብናል ብለን መስጋታችንና ሁሉንም በአንድ ምድብ ውስጥ መፈረጃችን በለት ተለት ህይወታችን ውስጥ የሚያጋጥመን ነገር ነው። ይሁን እንጂ ሰውን ሁሉ በአንድ ቢዛን መመዘን ግሪሴልዳ ማክስዌልን የመሰለ ጥሩ ሰው ሊያስመልጣት እንደነበረ ሁሉ እናንተም ቁልፍ የሆነ ሰው በህይወታችሁ ውስጥ ሊያመልጣችሁ ይችላልና ሁሌም እንደምንላችሁ መጽሐፍን በሽፋኑ አትፍረዱ የዛሬ መልእክታችን ነው። በሌላ ምርጥና አስተማሪ ቪዲዮ እስክንገናኝ ቸር ቆዩልን።